ለሶስት አመት ያልተጨረሰ የተጀመረ ቤት ነገር አያለው ዝም ብሎ የተጀመረ አዎ እንደ ሌሎቹ እኮ መሄድ ይችላል ነበር አንተን ፈርቼ ቆሚያለሁ አልካንተ ብዙ ጅመንሻ ብዙ እድል ይያለኝ እኔ ግን አልነካሁም አልካንተ አሜን አንተ ታየኛለህ ይሄ ሰው በጽድቅ የሚኖር ግን በጣም ብዙ ኦፖርቹኒቲ ያለው ሰው ነው አንተ ጀርባ ወረቀት የሚላላኩ ሰዎች አየው ወደ ታች አንተን ለማውረድ ሁሉ ጊዜ ወደ ላይ ወጣው ስትል ከኋላ የተጣበቀ ነገር አለ መልሶ ወደ ታች የሚያስቀምጥ እግዚአብሔር አምላክ በመንግስት መስሪያ ቤት ውስጥ በጣም አንቱ የተባለ ስልጣን ተዘጋጅቷል በእግዚአብሔር ላንተ ዛሬ ያንተ ቀን ነው አሜን whatever i prophesy ባንተ ህይወት ላይ የምናገረው ነገር ይሆናል አሜን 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 አላለም አንድ ሰው አሜን አሜን ስማ አሜን ለሰው ያልነገርከውን ሚስጥር በልብህ ያስቀመጥከውን እግዚአብሔር ሚናገረ አሜን ምክንያቱም ለሶስት አመት ያልተጨረሰ የተጀመረ ቤት ነገር አያለው ዝም ብሎ የተጀመረ አዎ ተጀምሯል ግን አላለቀም እስካሁን ድረስ እንደ ሌሎቹ እኮ መሄድ ይችላል ነበር አንተን ፈርቼ ቆሚያለሁ አልካንተ ብዙ ጅመንሻ ብዙ እድል ይያለኝ እኔ ግን አልነካሁም አልካንተ አሜን አንተ ታየኛለህ ይሄ ሰው በጽድቅ የሚኖር ግን በጣም ብዙ ኦፖርቹኒቲ ያለው ሰው ነው አንድ ሁለተኛ እግዚአብሔር አምላክ ወንድሜ አንተ ጀርባ ወረቀት የሚላላኩ ሰዎች አየው ወደ ታች አንተን ለማውረድ ሁሉ ጊዜ ወደ ላይ ወጣው ስትል ከኋላ የተጣበቀ ነገር አለ መልሶ ወደ ታች የሚያስቀምጥ እግዚአብሔር አምላክ በመንግስት መስሪያ ቤት ውስጥ በጣም አንቱ የተባለ ስልጣን ተዘጋጅቷል በእግዚአብሔር ላንተ ላንተ አሜን አንዴ አሁን ሹመት ይመጣል አሜን ደብዳቤ እጅ ላይ ሲመጣ ያለ አሜን የጀመርከው ቤት ደግሞ አሁን ያልቃል አሜን እግዚአብሔር አምላክ ፋይናንስ ሲለቃያል አንድ ሰው አሜን አላለኝ ኢየሱስ ገንዘብ ሲለቀቃያል አሜን ራካዲና ቦሳ ፕሪዲያም አታልቀስ ተንበርክከ ብቻን ያለቀስክበትን ቀን አሜን ወራት እግዚአብሔር አይቻለው ብሎ አሜን ይሄ ያንተ ቀን ነው አሜን እግዚአብሔር አምላክ ለክብር ቀባ ብሎኛል ታካ ጂሰስ ሃሌሉያ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ Anointing TV.